በእግዚአብሔር የተወደዳችሁና ቅዱስ እንድትሆኑ የተጠራችሁ ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እግዚአብሔር እንዲናገረን ሁላችንም በእግዚአብሔር ፊት እንጸልያለን ጥቂት። ሃሌሉያ። የጌታ መንፈስ በመካከላችን አሁንም ደግሞ በኃይል እንዲመጣ ቃሉን እግዚአብሔር እንዲያበራልን የክብርን መንፈስ የእግዚአብሔርን መንፈስ መገኘቱን ህልውናውን ሃሌሉያ ሃሌሉያ ሲመጣ ይታወቃል። ቤቱን ሞላው ተብሎ ተጽፏል እግዚአብሔር ቃል። የሳተም ልሳኖች ተቀመጡባቸው ተብሎ ተጽፏል። ስለዚህ ሲመጣ ይታወቃል፣ ሲነካ ይታወቃል፣ ሲፈውስ ይታወቃል። ይሄንን የክብር መንፈስ የሚያስፈልገው የተሰበረ ልብ ብቻ ነው፣ የተዋረደ መንፈስ ብቻ ነው። ሃሌሉያ። ስንጠራው ይመጣል። ሃሌሉያ። ራሳ ፓራዲያና ማትሬዴ በጀኔ ሜጋላዲያስ። ሃሌሉያ ሃሌሉያ ሃሌሉያ። የእግዚአብሔር ክብር የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ ተብሎ እንደተጻፈ የእግዚአብሔር ብርሃን ወጥቶልሻል፣ የእግዚአብሔርም ክብር መጥቶልሻልና ተነሽና አብሪ ተብሎ እንደተጻፈ የዘላለም አባት ቅዱስ እግዚአብሔር አምላካችን ስለዚህ ማለዳ እናመሰግናለን። ስም ለዘላለም የተባረከ ይሁን። ዛሬም ደግሞ ከታላቁ ምሕረትና ከቸርነት የተነሳ እግዚአብሔር ሆይ በሕያው በእግዚአብሔር ባንተ ቃል ፊት ጌታ ሆይ እንድንቀመጥ እግዚአብሔር ሆይ ሰማይን በሰራ ምድርን በመሰረት እግዚአብሔር ሆይ አልፋና ኦሜጋ በሆንከው ባንተ ፊት እግዚአብሔር ሆይ ሕያው ቃልን እንድንሰማ ስለሰጠን ስለዚህ እድል ስለዚህ ጊዜ ስለዚህ ሰዓት እጅግ አድርገን እናመሰግናለን። ስምህ የተባረከ ይሁን። የዘላለም አባት እግዚአብሔር ሆይ በኢየሱስ ስም በቃልህ ደግሞ በመካከላችን እንድትገለጥ የእግዚአብሔር ቃል ሕያው ነውና የሚሰራም በሁለት በኩል ከተሳለ ሰይፍ ይበልጣል ተብሎ እንደተጻፈ ብርቱ የሆነው የቃልህ ጉልበት የሚሰራ የቃልህ ኃይል የሚፈውስ የቃልህ ኃይል የሌለውን የሚያመጣ የቃልህ ኃይል ጨለማን የሚሰብር የቃልህ ኃይል እስራቶችን የሚቆራረጥ የቃልህ ኃይል ቀንበርን የሚሰብር የቃልህ ኃይል በጌታ በኢየሱስ ስም በመካከላችን ይገለጥ። በጌታ በኢየሱስ ስም በመካከላችን ይገለጥ። እግዚአብሔር ቃሉን ሰጠ ተብሎ እንደተጻፈ በጌታ በኢየሱስ ስም ተራሮችም ተንቀጠቀጡ እንደሚል እግዚአብሔር ሆይ ቃልህን ተራሮች እንኳን ሊችሉ አልሸከሙ አይችሉምና በኢየሱስ ስም የቃልህ ብርታት ተአምራትን የሚያረክ ፈውስን የሚያረክ እስራትን የሚቆርጥ ቀንበርን የሚሰብር እግዚአብሔር አምላክ ሆይ በኢየሱስ ስም የቃልህ ጉልበት በኃይል ይለቀቅ። የክብር መንፈስ ይምጣ። የክብር መንፈስ ይምጣ። የክብር መንፈስ ይምጣ። የክብር መንፈስ ይምጣ። የእግዚአብሔር መንፈስ ይምጣ። በእያንዳንዱ ቃል ላይ ፈውስ ይለፍ። እግዚአብሔር ሆይ ራጃን ታላፌና ማሳካ ፓራዲያና ማትሮሎ ቦሮሎዲያስ ሊብሬ ዴቤጌሌ ቤጄን ታላባሃዶሳ ፓራዲያ መንፈስህ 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 በኃይል ይምጣ ጌታ ሆይ በኃይል ይምጣ ጌታ ሆይ። ጨለማ አይቀመጥ፣ ጨለማ አይቀመጥ። የዲያብሎስ ኃይል የተሰበረ ይሁን። የመናፍስት ኃይል የተሰበረ ይሁን። የአጋንንት ኃይል የተቆረጠ ይሁን። የጨለማ ስልጣን የተገፈፈ ይሁን። ማንኛውም ተጽዕኖ ከቃል ጉልበት የተነሳ ከመንፈስ ኃይል የተነሳ በኢየሱስም አሁን የተበላ ይሁን። ለሕዝብ ነጻነትና በረከት ይሁን። ከፍ በል። ልጅን በመካከላችን አክብር በጌታ በኢየሱስ ስም። እግዚአብሔር አምላካችን ስም የተባረከ ይሁን። የምንካፈለው እግዚአብሔር ቃል ረስ በመንፈሳዊ ድል መጨመር በሚል ሐሳብ የእግዚአብሔርን ሐሳብ እንካፈላለን። በመንፈሳዊ ድል መጨመር የመመሪ ቃላችን ዘፍጥረት ምዕራፍ 26 ያለውን ነው የምንመለከተው። እንደ መሪ ቃል 26 12 ያለውን
سنانة بنا ودكفلي حسابي دالو يساك ام بزياج مدر زرن زرع بزياج مامت متوت افاكيني اكسيابيرم باركو بالت اقاسهم هنا اجيك اسكيبلت درس يج امرا يبزا نبارينا اجيك اسكيبلت درس يج امرا يبزا نبار ايه ملكت اكسيابير بزمنات مكاكل يميسما لب كال كل يجيزيو ملكت قالو سندال لهونو ايه ملكت زاري ما كافلو ملكت يجيزيو ملكتنو يجيزيو ملكت يالكوبت مكنيات انت بيتا كريستيان بمكاكلاتشن بزو منفساوي دلوتشن يايين يالنبت وقتن بزو نگروتشن اكزيابير ياد الرغنو ايهنن اكزيابير يسرعنو بزمنات مكاكلنو اكزيابير ببزو دل ياشاقرو خزمنو بزيانو مرت يتدرغلت تلاتوچون اكزيابير يافررسا ببزو مادان زياد الرسو خزمنو جن وقتاوي بهونه هوني تالاي بتالي بفتاتشن بنبرو بوت اتوش كونفرنس لاي يبزو زمن يناتوش عباتوش انبا يتقلوت ملس يهونه نگرسي وانت ملكتنا لسوم يكزيابير منفس بوت اتوش لاي سيفس يكزيابير منفس بوت اتوش لاي سيمت ايتنا يكزيابير املاكاتشن سم يتبارك يهوت اكزيابير تقلوتن يميسام املاكنو اكزيابير تقلوتن يميملس املاكنو تولد يتنساسلال كزيغام تيزو بزي بيتا كريستيان يادغو قال تمرو يادغو ودي مرينت ودي عقلقلوت متو اكزيابير تولد سيساتن مايك ايهي يدل ملكتنو كبر لي يسوس يهون ايه لادر رجا جيتا كبر يقبوان الالتا يقبوان سمول زلالم يتبارك يهون هاليلويا منفساوي دل من مالتنو منفساوي دل مالت قلت نتبوچن بواننا نتيزال عندسو بمنفساوي دلوست يتملع لسنو بلنس الناسب لمن باونو زمن منفساوي دلوچن منفساوي نگروچن كسيگاوي نگروش گار سلمنا يايزاچو كا پروسپيريتي گا سلمنا يايزاچو كذا يتلينو منفساوي دل اسو عندنياو باركوت بيهونم منفساوي دل مالت يكزيابير انفقاد ماوك بكزيابير فقاد دقمو مملالسنا ياننو يكزيابير انفقاد بمدرو لاي بمدر لاي يمقلت آكمن منفساوي دلين مننو عندسو بكزيابير فقادوس سيقبا بكزيابير فقادوس سيمملالس يانن يكزيابير انفقاد بمدرتو لاي مقلت كچاله ياسو بمنفساوي دل يتملالسنو مالتم هاري اسرام رافاولة تاسرار اتلاي اولوس يسوس كريستوس اولوس ان كاگن يبوالا اولوس ان ناگر اند زيلال ارسوم مالي ياباتو چاچن عملاك فقادون تاوك زند تادقون تاي زند كافوم دمچون تسما زند اسقدمو مرتوها በእግዚአብሔር ዘንድ ያለ ፈቃድ አለ የማዳን ፈቃድ አለ ያንን ሐሳብ ተገልጦልሃል ይሄንን ሐሳብ በመድር ሁሉ ላይ እንድትገልጥ እግዚአብሔር መርጧል ስለዚህ በእግዚአብሔር ፈቃድ ውስጥ መመላለስ በሙላት መመላለስ መንፈሳዊ ድል ሁለተኛው መንፈሳዊ ድል ካልን ድል የሚነሱ አካላት አሉ ማለት ነው ስለዚህ በጨለማ ስልጣን ላይ በመናፍስት አሰራር ላይ በኃጢአት ላይ በዓለም ላይ በስጋ ላይ ድል በመንሳት የእግዚአብሔርን ሐሳብና ፈቃድ በሕይወታችን እንዲፈጸም በዚህ ሕይወት መመላለስና ይሄንን ሕይወት መግለጥ መንፈሳዊ ድል ሕይወታችንን ስንመለከት ሕይወታችንን ስናይ ምን ይታየና ልክ ነው እግዚአብሔር ብዙ ድሎችን ሰጥቶናል ምናልባት የተሸነፋችሁ የመሰላችሁ አቅም ያጣችሁ የመሰላችሁ ብዙ የእግዚአብሔርን መንፈሳዊ ድል እየፈለጋችሁ አሁንም በአንድ ቦታ ላይ ደጋግማችሁ እየወደቃችሁ ያላችሁ ሰዎች ካላችሁ ዛሬ የሚያነሳ የእግዚአብሔር ቅባት ያገኛችኋል ዛሬ የሚያነሳ የእግዚአብሔር ኃይል ያገኛችኋል ሁለተኛው ሐሳብ በመንፈሳዊ ድል እንድንጨምርና እንድንመላለስ የእግዚአብሔር ፈቃድ ተሸናፊ እንድንሆን በድካም ውስጥ እንድንመላለስ ሁሌ አንድ ቦታ እንድንረግጥ ሁሌ በአንድ መንገድ አመታተን እንድንፈጅ
تمساساي اغلغلوت تمساساي صلوت تمساساي نغر است ندنغبا يغزابير فقاد ادل يغزابير هيوت يمياشنف هيوت نو يميبزا هيوت نو يميچمر هيوت نو اشنافي هيوت نو بچلما حيلات لاي هولو يغزا يميهد هيوت نو بني يميامن يهيوت وها ونز كهودو يفلقال تبلو تصفوال يميفلق فلقو يميهد يميفلق فلقو ليلوچن يمياطط ليلاون مدير يميورس يغزابير هيوت بيانداندچن وستال كبر لغيتا لا يسوس يو عند بوتا سرا ستسرو ازاوس انانته بቻ አይደለም ያላችሁ هللويا አካባቢያችሁ ሊገዛ የሚችል የእግዚአብሔር ህይወት ውስጣችኋል በዝቅያል በዝቅኤል ምራፍ 47 ላይ ሲናገር ከመድረኩ ውሃ ይወጣል ይላል ያ ከመድረኩ የሚወጣ ውሃ የሚሄድ ውሃ ነው የሚንቀሳቀስ ውሃ ነው እንደውም በአረባ ወዳለው ወደ ተበከለው ውሃ ይገባል የተበከለውንም ውሃ ይፈውሰዋል ይላል እና በዚህ ውሃ ውስጥ እንደገባ አንድ ሺህ ለካ ይላል እስከ ቁርጭምጭሚት ተደረሰ አንድ ሺህ ለካ እስከ ወገብ ተደረሰ አንድ ሺህ ለካ ልራመድ እስከማልችል ለዋኝ እስከማልችል ወደም ሆነበት መንፈሳዊ ነገር ውስጥ ገባው ብሎ ይናገራል የእግዚአብሔር ህይወት የሚያሸንፍ ህይወት ነው የእግዚአብሔር ህይወት የሚገዛ ህይወት ነው የእግዚአብሔር ህይወት የድል ህይወት ነው ይሄ እንዳለ ሆነ ብዙዎቻችን ግን በመንፈሳዊ ድል ትግል ውስጥ ነው ያለን ወነት እንነጋገር ከተባለ ማንንም በመንፈሳዊ ህይወቱ መጨመር በዚህ በእግዚአብሔር ዘላለም ሐሳብ ውስጥ ገብቶ ከራሱ አልፎ ከቤቱ አልፎ ምድሪቱን ወደሚለውጥ መንፈሳዊ አጀንዳ ውስጥ ላለመግባት የማይናፍቅ ሰው የለም ብዙዎቻችን በመንፈሳዊ ድል ተግዳሮት ውስጥ ነው ያለን በውስጣችን ያለው የመንፈስ ቅዱስ ኃይል እየጨመረና እየፈሰሰ አካባቢን ሁሉ የሚለውጥ የሚያጥለቀልቅ የህይወት ወንዝ እንጂ የኩሬ ውስጥ ውሃ አይደለም። ይሄ ህይወት አንቺ ውስጥ አለ። ይሄ ህይወት አንተ ውስጥ አለ። አዎ ትግል አለ በህይወታችን ውስጥ። በአንዳንድ ወቅት እግዚአብሔር ወደ ህይወታችን ይመጣና ይነካናል። ህይወታችን በሚገርም መንፈሳዊ መነቃቃት ይነካል። የእግዚአብሔርን እጅ በህይወታችን ማየት እንጀምራለን። መጨመርን ጀምራለን የሆነ መንፈሳዊ ከፍታ ውስጥ እንገባለን ጸሎት ቀላል ይሆናል ሰማያት ይከፈታሉ ዝማሬ ባፊያችን ይሞላል ለሰው መመስከር አይከብደንም ሰውን መውደድ አይከብደንም መቀደስ አይከብደንም ወደዚህ መንፈሳዊ ከፍታ ውስጥ የገባን ባለበት ሁኔታ ግን አንዳንድ ጊዜ ከዚህ ክብር ተሳስተን ወይም ስተን እንወድቅና ወደ ወጣንበት ሸለቆ ደግሞ እንመለሳለን እንዲህ አይነት የድግግምን ህይወት የሚቆርጥ የእግዚአብሔር እጅ ዛሬ በዚህ ጉባኤ ውስጥ ያልፋል ሃሌሉያ ድግግሞሽ ህይወት የሰለቸው ሰው ከድግግሞሽ ህይወት የሚያወጣ የእግዚአብሔር ቃል የእግዚአብሔር ድምጽ በመካከላችን በኃይል መገለጥ ይጀምራል ወገኖቼ የእግዚአብሔር ቃል ስልጣን ከሰባኪው በላይ ነው ከሰሚዎችም በላይ ሃሌሉያ ከሁኔታውም በላይ የእግዚአብሔርን ቃል ስልጣን እንደ ቃሉ ስልጣንና ኃይል ማየት ከቻለን በህይወታችን ውስጥ መስራት ይጀምራል ክብር ለኢየሱስ ይሁን ወደ ኢሳቅ ህይወት እንመለስ ዘፍጥረት 26 ላይ የተወሰኑ ቁጥሮችን አነባለሁ ዘፍጥረት ምዕራፍ 26 ቁጥር 1 በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ ኢሳቅም ወደ ፍልስጤም ንጉስ ወደ አቤሜሌክ ወደ ጌራራ ሄደ እግዚአብሔርም ተገለጠለት እንዲህም አለው ወደ ግብጽ አትውረድ እኔ በምል ምድር ተቀመጥ እንጂ በዚህች ምድር ተቀመጥ ካንተ ጋር መሆናለሁ ባርክህም አለው ነዚህ ምድሮች ሁሉ ለአንተ ለዘርህ እሰጣለሁና ለአባቴ ለአብርሃም የማልኩለትን መሐላ አጸናል ዘርህም እንደ ሰማይ ከዋክብት አበዛለሁ ነዚህ ምድሮች ሁሉ ለዘርህ እሰጣለሁ የምድር ማሳብ ሁሉ በዘርህ ይባረካሉ ብሎ ክፍሉን በዚህ የቃል ኪዳን ድምጽ የእግዚአብሔር ድምጽ ይጀምርልና የኢሳቅን ህይወት ወይም የመጨመሩን ህይወት سنመለከት ይሄን መጽሐፍ ሶስት ነገሮችን እንመለከታለን የመጀመሪያው ኢሳቅ እየበዛ የመጣበት እየጨመረ የመጣበት ዘመን ኢሳቅ እየጨመረ የመጣበት ዘመን ወቅቱ የከፋ ዘመን የረሃብ ዘመን የእግዚአብሔር ቃል በግልጽ እንደሚናገረው በመድርም ቀድሞ በአብርሃም ዘመን ከሆነው ራብ በላይ ራብ ሆነ ነው የሚለው
የመጀመሪያ አብርሃም ዘመን ራብ አለ ሌላ ራብ መጣ ሌላ ችግር መጣ በዚህ ዘመን መጨመር በዚህ ዘመን መዝራት በዚህ ዘመን መቶ ጥፍ ማጨድ አይቻልም ዘመኑ ከባድ ዘመን ነው ወገኖቼ ዘመኑን መክፋት መካድ አንችልም መጽሐፍ ቅዱስም በግልጽ እንደሚናገረው ዘመን እየከፋ እየከበደ እንደሚመጣ ነው የሚናገረው ሌላ ትንቢት አያስፈልግም በእግዚአብሔር ቃል ውስጥ የተጻፈ ትንቢት አለ የዘመኑ መክፋትን ባንክድም ነገር ግን በዘመኑ ላይ እንድንሰለጥን የተሰጠንን የክርስቶስን ጸጋ ደግሞ አንረሳ ክብር ለኢየሱስ ይሁን ከኃጢአት በላይ ከሁኔታ በላይ ከነገሮች በላይ የሚያደርግ የእግዚአብሔር ጸጋ በሕይወታችን ውስጥ አለ ስለዚህ ዘመኑ ይሄንን ይመስላል ብዙ ሰዎች ብዙ ሰው በዘመን ጉዳይ ተይዟል እንዳይጨምር በህይወቱ እንዳይጨምር በአገልግሎቱ እንዳይጨምር እግዚአብሔር በሰጠው ነገር እንዳይጨምር ዘመኑ እኮ ነው አካባቢው እኮ ነው ሀገሩ እኮ ነው በሚል ተረት የሰው ጠላት በሚያሰማው ተረት የሰው ህይወት እንዳይጨምር ተይዟል ብዙዎቻችን ጆሮ ላይ የሚጮኸው ነገር ይሄ ነው አካባቢያችንን ስናየው የሚያስጨምር አይደለም ሁኔታውን ስናየው የሚያስጨምር አይደለም ከዘመን በላይ የሚያደርግ ግን የእግዚአብሔር ጸጋ በመካከላችን አለ በዚሁ ዘመን ሁለተኛው ሐሳብ በዚሁ ዘመን እግዚአብሔር ይስሐቅን 100 እጥፍ ባረከው ነው የሚለው ክብር ለኢየሱስ ይሁን ከዘመን በላይ ከሁኔታ በላይ የሚሰራ የእግዚአብሔር ኃይል አለ ወገኖች እኛ ምናመልከው አምላክ ሰማይና ምድርን የፈጠረ ታላቅ የሆነ ብርቱ የሆነ ኃያል የሆነ ከሁኔታዎች በላይ የሚሰራ ከነገሮች በላይ የሚሰራ ሃሌሉያ ታናናሾችን በክብሩ ኃይል እየነካ ለምድር ዳርቻ አገልጋዮች የሚያደር ሃሌሉያ ብርቱ ጌታ እናመልካለን የእግዚአብሔር ስም የተባረከ ይሁን ማገልገል አይቻልም በተባለበት ዘመን ታገለግላለህ እዚህ ምድር ሰው አይነሳ ማይቀባም በተባለበት ዘመን ተቀብተ መፍቴ እግዚአብሔር ያደርጋ ክብር ለጌታ ለኢየሱስ ይሁን በዚህ ምድር ብዙዎችን ይገላል የቅባት የሚጣለበት ምድር ነው ቅባት የሚወድቅበት አመት ነው አካባቢ ነው በተባለበት ምድር ላይ እግዚአብሔር ታላላቅ ሰዎችን በታላቅ ቅባት ያስነሳል ለምን እግዚአብሔር ከሁኔታ በላይ ነው እስቲ አምላኬ ትልቅ ነው በሉ ወገኖች ሃሌሉያ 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 ከሁኔታ በላይ ሁኔታን ሰብረን እንድንወጣ የሚያደርግ እግዚአብሔር ቅባት አለ የእግዚአብሔር ኃይል አለ ስለዚህ እግዚአብሔር ቃል ሲናገር ይስሐቅም በዚያች ምድር ዘርን ዘራ በዚያችም አመት 100 እጥፍ አገኘ ይላል የግብርና ባለሙያዎች መሬቱን መርምረውታል እንዳሁኑ ዘመን ከሆነ መሬቱ የሚያፈራው መጠን አለ በአመት ይሄንን ያክል ይገኛል ተብሎ የተሰላ ስሌታል ይሄ ግን ይስሐቅ ቃል ኪዳን ያለው ሰው ስለሆነ ከእግዚአብሔር ጋር የተገናኘ ሰው ስለሆነ ሃሌሉያ በችግር ዘመን በራብ ዘመን በአስቸጋሪ ሁኔታ በእንግድነት ምድር የዘራው ዘር 100 እጥፍ እግዚአብሔር መሬቱን አናገረው ሃሌሉያ እግዚአብሔር የደረቀ ነገራችሁን ያናገራል ፍሬ አይሰጥም የተባለውን ነገር ሃሌሉያ ፍሬ አይሰጥም የተባለውን ነገር 100 እጥፍ አንድ እጥፍ አይደለም 10 እጥፍ አይደለም 2 እጥፍም አስደናቂ ነው የተለመደው አንድ ነገር ነው የተዘራው ነው የሚበቅለው ነገር ግን 100 እጥፍ የሆነ የእግዚአብሔር አስደናቂ በረከት ዛሬ አንድ ሰው ወደ አስደናቂ በረከት ውስጥ ይገባል ሃሌሉያ በቃል ውስጥ ትንቢት አለ ወገኖች አሜን በሉ ወደ አስደናቂ በረከት ውስጥ በስሌት ወዳል ሆነ በእጅ ብልጫ ወዳል ሆነ ሃሌሉያ በእግዚአብሔር አሰራር በእግዚአብሔር አጀንዳ በእግዚአብሔር ቅባት አስደናቂ ወደ ሆነ ክብር አስደናቂ ወደ ሆነ ጉብኝት አስደናቂ ወደ ሆነ ወደ እግዚአብሔር ሐሳብ ሃሌሉያ መነጋገሪያ ወደሚያደርግ ወደ እግዚአብሔር ጉብኝት አንድ ሰው ዛሬ መሻገር ይሆንለታል ሃሌሉያ ሃሌሉያ ለባኒ አንታ ካፓራ ዲያና ማንቶ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ነው ጠላት ካቆያችሁ ነገር ጠላት ስታካ አድርጎ ከያዛችሁ ነገር ስፍራን የሚያስለቅቅ የእግዚአብሔር ቅባት ዛሬ በዚህ ቤት ይወድቃል
ይሄ ክብር የሚያገኛችሁ ሰዎች አሉ። የሆነ ቦታ ተክሏችሁ የሆነ ቦታ እንዳትነሱ የሆነ ቦታ እንዳትንከሳቀሱ ዛሬም እዚህ ነህ ወይ ዛሬም እዚህ ነሽ ወይ እየተባለ ያለሽ የእግዚአብሔር ድምጽ የእግዚአብሔር መንፈስ እንደዚህ ይላል። ሃሌሉያ! ስፍራን የሚያስለቅቅ ሃሌሉያ! ድንገተኛ የሆነ መለኮታዊ ጉብኝት ባንተ ላይ ይመጣል። ባንቺ ላይ በኢየሱስም ይመጣል። ዛሬ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ። አሜን። ኢየሱስ ክርስቶስ ጌታ። አሜን። ኢየሱስ ክርስቶስ ጌታ። አሜን። ሃሌሉያ! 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 ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሶስተኛው ሐሳብ የጠላቶች መነሳት። ማፍራስ ሲጀምር፣ መጨመር ሲጀምር፣ ከፍ ማለት ሲጀምር፣ በእንግድነት ምድር ማፍራት ሲጀምር ጠላቶች ተነሱበት። የእግዚአብሔር ቃል ምን ይላል? የበግና የላም ከብትም ሎሌዎችም እጅግ በዙለት፣ የፍልስጤም ሰዎች ቀኑበት። በአባቱ በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ጉድጓዶች ሁሉ የፍልስጤማውያን ሰዎች ደፈኗቸው፣ አፈርም ሞሉባቸው ይላል። የከፍተኛ የከፍታውን ምንጭ የድሉን ምንጭ አውቃል። ይሄ ድል የመጣው ይሄ ምንጭ የመጣው ይስሐቅ ከውሃ ጋር የተገናኘ ህይወት ከጉድጓድ ጋር የተገናኘ ህይወት ከምንጭ ጋር የተገናኘ ህይወት ነው ያለው። ወገኖቼ ጠላት ሁሉ ጊዜ የሚመጣው ምንጫችንን ለመድፈን፣ ኃይል የምንቀበልበትን ምንጭ፣ ክብር የምንቀበልበትን ምንጭ፣ ከመንፈስ ቅዱስ ጋር ያለንን አታችመንት በተለያየ ነገር መቁረጥ ይፈልጋል። ብዙ ጊዜ ይህን ምንጭ አስተውን። መቼ ነው ኃይል ያጣሁት ብትሉ ምንጩን የተውን ጊዜ። መቼ ነው ጉልበት ያጣሁት? መቼ ነው ሞገስ ያጣሁት? መቼ ነው ብርታት ያጣሁት? መቼ ነው ራዕይ ያጣሁት? መቼ ነው የእግዚአብሔርን ነገር ከውስጤ ያወጣሁት ስንል ምንጩን የተውንበት ቀን፣ ኃይል የምናገኝበትን ቀን፣ ኃይል የምናገኝበትን ቦታ፣ የቃሉን ማዕድ፣ የጸሎትን ህይወት፣ የጾም ጸሎትን ህይወት መተው ስንጀምር ምንጭ መቋረጥ ይጀምራል። ሌላ ምንም አይነት ስሌት የለም። ይህንን ሁላችንም በሕይወታችን ፕሩፍ አድርገናል። መቼ ነው ኃይል የምናጠው? ደሊላ ሳምሶንን ምን አለችው? የኃይል ምንጭ የት ነው አለችው። እሱ መያዝ አይቻልም። አንዴ እሳት ከመጣበት፣ አንዴ ክብር ከመጣበት፣ አንዴ ሃሌሉያ ከራሱ የሆነ አይደለም። ከሰማይ የሚለቀቅ የእግዚአብሔር ክብር አለ። ደቦልን አንበሳ በባዶ እጅ የሚያስገነጥል ክብር አለ። እና የዚህ ኃይል ምንጭ ምንድን ነው ሲል እያታለለችው ጸጉሩ ላይ እንደሆነ ሲነግራት ያንን ነው የቆረጠችበት። የጸጉር ጉዳይ ሳይሆን የቃል ኪዳን ጉዳይ ከእግዚአብሔር ጋር የተነካካበት መስመር ያለ ከእግዚአብሔር ጋር የተነካካችሁበት መስመር የእግዚአብሔር ክብር ሕይወታችሁን ያገኘችሁበት ሁኔታ ምንድን ነው? እሱን ነው ጠላት መድፈን የሚፈልገው። አፈር ሞሉበት ይላል፣ ተነሱበት ይላል። ወገኖቼ በመንፈሳዊ ዓለም ውስጥ ነው ያለነው። ስናገለግል፣ ስንጸልይ፣ ወንጌል ስንሰብክ፣ ሰዎች ሲድኑ፣ በጸሎት ከፍ ስንል ሰይጣን ዝም ብሎ አይ ውጊያ ይነሳል፣ ተጽዕኖ ይነሳል። የተለያየ ጠላት ነገር በሕይወታችን መነሳት ይጀምራል። በመንፈሳዊ ሕይወት ላይ መጀመር የሚባል ነገር ከባድ ነው። ብዙ ጊዜ እንመኛለን ወይም ቃል እንገባለን፣ በቃ ጾም ጸሎት እጀምራለሁ ሳምንት፣ ወይም ቃል ማንበብ እጀምራለሁ፣ መመስከር እጀምራለሁ። መጀመር ከባድ ይኸው እየማልን አለ። እንደገና ደግሞ መቀጠል በመንፈሳዊ ዓለም ውስጥ ከባድ ነው። የተጀመረውን የእግዚአብሔርን ቅባት ማስቀጠል ከባድ። ለምን? ልክ የሆነ ኃይል መምጣት ሲጀምር መደላደል ስለምንጀምር ጠላት ቀስ ብሎ ከዛ ነገር ያወጣል።
በዛው በጀመርነው ፍጥረት መከተል አለብን። ሌላው በመንፈሳዊ ዓለም ውስጥ በጣም ከባዱ ነገር በድል መጨረስ እና ምንድነው ከባድ ያልሆነው ካላችሁ ቁጭ ማለት። ውጊያ የለበት ሰው ዝም ብሎ የሚወጣ የሚገባ ሰው ውጊያ የለበት። ውጊያ የለብኝ የሚለው ሰው መመርመር አለበት። የተጸለየ ነው ወይ በቃ ሰላም ነኝ የሚል ሰው መመርመር አለበት። ስለዚህ በይስሐቅም ላይ ተነሱበት መንፈሳዊ ድል ለመጨመር ምን እናድርግ? በመንፈሳዊ ድል ለመጨመር ይስሐቅ በተነሱበት ሁኔታ ጨምሯል። 100 ጥፍ ከእግዚአብሔር ተቀብሏል። ኃይሉ ከፍ ብሏል። ቅባቱ ከፍ ብሏል። በረከቱ ከፍ ብሏል። እግዚአብሔር ከፍ ብሏል። ግን ጠላቶች ተነሱበት እና እንዴት ነው ይሄንን ቅባት ያስቀጠለው? እንዴት ነው ይሄንን የእግዚአብሔርን ክብር ያስቀጠለው ስንል የመጀመሪያው ስፍራን አለመልቀቅ። ስፍራን አለመልቀቅ። እግዚአብሔር ምን ብሎታል? በ26:2 ላይ ዘፍጥረት 26:2 እኔ በምል ምድር ተቀመጥ እንጂ ብሎታል። እኔ በምል ምድር እግዚአብሔር ያለበት ቦታ የኃይላችን ቦታ ነው። የክብራችን ቦታ ነው። የሞገሳችን ቦታ ነው። ከዛች የተነቃነቀን ጊዜ ወገኖች ጠላት ያገኘናል። እኔ በምል ቦታ እኔ ባስቀመጥኩ ቦታ ስለዚህ ሂድልን አሉ። ካንተ ከኛ በርትታል እንግዲህ አሁን መጣ ከኛ በርትታልና ሂድልን ብለው ገፉት። ሲገፉት ከጌራራ አልወጣም በጌራራ ሸለቆ ተቀመጠ ይላል። ሸለቆ ነው ግን ከጌራራ አልወጣም። እግዚአብሔር ካለው ቦታ አልወጣም። ክብር ለኢየሱስ ይሁን። እስቲ ስፍራዬን አለቅም በሉ። የምንጭ ቦታ፣ የእግዚአብሔር ክብር ቦታ፣ የኃይል ቦታ፣ የቅባት ቦታ፣ ከእግዚአብሔር ጋር የምትነካኩበትን ቦታ አለቅም። ሃሌሉያ። ጠላት ያመጣል። ይህንን ቃል ሮብለት የሆነ ምናልባት ከ3-4 ሳምንት ሰብኬ ከሰበኩ በኋላ ስፍራ የሚያስለቅቅ ነገር ጠላት ህይወቴ ላይ ያመጣ እና ስብከቱ እንደገና ለካ ለራሴ ነው እንደምሰብኩ እንደገና አጠናሁ እና ቃሉ እንደገና ከፍ አደረገኝ። ሰብር ይወጣ። አሜን። ኢየሱስ ጌታ ነው። እና የሆነ የምንጭ ቦታ አለኝ። ያችን የምንጭ ቦታ ሊያስለቅቀኝ ነው የፈለገው እና ይሄን ቃል እየተናገርኩ ነው ይሄው ምንጭን አልተው። ሃሌሉያ። መቆፈሬን አልተው። መቆፈሬን አልተው። ሃሌሉያ። ስፍራዬን አለቅ። አሜን። ክብር ለኢየሱስ ይሁን። ሁለተኛው የእግዚአብሔርን ቃል ኪዳን ማሰብ ነው። እግዚአብሔር ምን ብሎታል? በዚች ምድር ተቀመጥ ብቻ ሳይሆን ካንተም ጋር ሆናለሁ፣ እባርክህማለሁ፣ እነዚህ ምድሮች ሁሉ ለአንተ ለዘርህ ሰጣለሁ፣ ለአባት ለአብርሃም የማልኩለትን መሐላ አጸናለሁ። ወገኖቼ የሚያበረታን የእግዚአብሔር ቃል ኪዳን በደከመን ጊዜ ኃይል ባጣን ጊዜ ጉልበት ባጣን ጊዜ የሚያዝ የሚጨበጠው በጠፋ ጊዜ አጠገባችሁ ያለው ሰው እንኳን በራቃችሁ ጊዜ የሚያነሳ የሚደግፍ በልጅነት በትንንሽ ጆሮቻችን የሰማን የእግዚአብሔር ቃል ኪዳን። ሃሌሉያ። እሱ ብርቱ ነው። ሃሌሉያ። አልጥልህም ያለ አልተውህም ያለ ሃሌሉያ። የተናገርኩትን እስካደርግ ድረስ አልጥልህም ያለ እግዚአብሔር ዛሬ አስተውሳቸዋለሁ። እግዚአብሔር የተናገረላችሁን ቃል ኪዳን ወገኖች ዞር ብለን የእግዚአብሔርን ቃል ኪዳን ማሰብ ስንጀምር መበርታት እንጀምራለን። የኃይል ምንጭ የእግዚአብሔር የተስፋ ቃል ላይ ነው ያለው። ለካ አልጥልህም ብሎኛል። ለካ አልተውህም ብሎኛል። ለካ ቃል ኪዳን ያለኝ ሰው ነኝ። እግዚአብሔር በቃል ኪዳን የገባላችሁ በመንፈሱ ቃል ኪዳን የገባላችሁ ሃሌሉያ። የሆነ ሚያዝ የሚጨበጥ ነገሩ ሁሉ የተበታተነባችሁ በእግዚአብሔር ቃል ኪዳን ነገራችሁ እንደገና ይሰበሰባል። አሜን። መቆም ያልቻላችሁ አቅም ያጣችሁ ለምን? መንፈሳዊ ነገር ይታወቃል። ሲኖርም ሲሄድም ይታወቃል። ከሄደ ሄዷል። ሚያቆመን የእግዚአብሔር የቃል ኪዳን ጉልበት። ወደዚህ ምድር የመጣ ነው በዲቪ ሎተሪ ሳይሆን በእግዚአብሔር የተስፋ ቃል። አሜን ነው። ክብር ለኢየሱስ ይሁን። በዚህ ምድርም የምንኖረው በዶላር ሳይሆን መኖሪያ የዘላለም አምላክ ነው በሚል በሕያውና በጸና ቃል ነው። ሃሌሉያ። እዚ ለዚህ ጌታ ክብር አምጡለት። ሃሌሉያ። ኢየሱስ ጌታ ነው። መኖሪያ የዘላለም አምላክ ነው። ቤቶቻችን ትልልቅ ቤቶቻችን አይከልሉንም። ገንዘቦቻችን አካውንታችን አይካልልንም። መኖሪያችን የዘላለም አምላክ ነው። ከሚመጣው ጥፋት ሁሉ እየሸፈነ እየጋረደ። ሃሌሉያ። ዳዊት አለ በመከራዬ ቀን በድንኳኑ ሰውሮኛልና በመከራዬ ቀን በድንኳኑ ሰውሮኛል
በድንኳኑ ሸሽጎኛል የእግዚአብሔር ድንኳን የእግዚአብሔር ጥበቃ ያለበት ድንኳን ነው የእግዚአብሔር ድንኳን የእግዚአብሔር አብሮነት ያለበት ቦታ ነው በብሉ ኪዳን የእግዚአብሔር ድንኳን የሚለው የእግዚአብሔር ህልውና አለበት የእግዚአብሔር መገኘት አለበት በህልውና ውስጥ እየጠበቀ መከራዎቻችንን ያሻገረን ጌታ ስሙ የተባረከ ይሁን አሻግሮኛል ለሚል ለጌታ ክብር ያመጣለታል ሃሌሉያ ኢየሱስ ጌታ ነው ስለዚህ እግዚአብሔር ቃል ኪዳን ማሰብ ሶስተኛው በእምነት መራመድ ወይም የተግባር ሰው መሆን አዎ ይስሐቅ የተስፋ ቃል አለ እግዚአብሔር ለአብርሃም የገባውን ቃል ኪዳን አስባለሁ እኔ ካንተ ጋር ነኝ ብሎ ቃል ገብቶለታል ነገር ግን ይሄንን ቃል ኪዳን አቅፎ አልተቀመጠ የብዙዎቻችን ችግር ይሄ እግዚአብሔር እኮ እንደዚህ ብሎ ምድርን ተወርሳለህ ብሎኝ በሆነ አገልጋይ እንደዚህ ተናግሮኛል በህልም ተናግሮኛል ትልቅ አገልጋይ ትልቅ ሰው ትሆናለህ ብሎኛል ትልልቅ የተስፋ ያንን የተስፋ ቃል ግን ይዘን ቁጭ ብለን ይስሐቅ የተስፋውን ቃል ከያዘ በኋላ ያባቴ የተስፋ ቃል ያለ መዝሙር አላወጣ ምንድነው የሚለው ይስሐቅም ሃሌሉያ በዚያች ምድር ዘርን ዘራ አሜን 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 ዘርን ዘራ የተስፋ ቃል አለው ነገር ግን የእምነት እርምጃ አደረገ ብዙ ጊዜ በህይወታችን ምን ቸገረው በመኞት ማበለውስ በመኞት ደመና ውስጥ መግባት ዛሬ ምኞት የሚቀጥለው ማመን ምኞት እግዚአብሔር ከመኞት ያውጣ አንድ ሰው ምን አለ የሚመኝ ሰው ሁሉ ጊዜ ከትልቅ ነገር ለመጀመር የሚፈልግ ነው ትልቅ ነገር ይመኛል ጥሩ ነው ግን ከትልቅ ነገር ነው መጀመር የሚፈልገው የሚመኝ ሰውና የባለ ራይ ልዩነት ደግሞ ባለ ራይ ትልቅ ነገር ያያል ከትንሽ ነገር ይጀምር ክብር ለኢየሱስ ይሁን ወገኖች ምኞት በራሱ የሚያሰቃይ ነገር አልወደውም ምኞት ቁጭ ብሎ መመኘት ቁጭ ብሎ እንዴ ቢሆንስ ምድሪቱ በወንጌል ብትንትምትል ብትጥለቀለቅስ ቁጭ ብሎ መተከዝ ብቻ ማውጣት አለብን ኢየሱስ ክርስቶስ ጌታ የእግዚአብሔርን ቃል ኪዳን ስላለ የእግዚአብሔር ቃል በህይወታችን መስራት ይጀምራል መውጣት ስንጀምር ወንጌል መስበክ ስንጀምር ሰዎች ነፃ መውጣት ይጀምራሉ ሰዎች መዳን ይጀምራሉ የእግዚአብሔር ክንድ በመካከላችን መንቀሳቀስ ይጀምራል ወገኖች እግዚአብሔር በህይወታቸው እየሰራባቸው ያላቸውን ሰዎች አይታችሁ ከሆነ ምንም ከኛ የሚለያቸው ነገር የለም አንድ ያደረጉት ነገር ምንድነው ከምኞት ወንበሮቻቸው ተነስተው የእምነት እርምጃዎችን መራመድ ጀመሩ ሃሌሉያ ሃሌሉያ ከዛ ከምኞት ነገር ወጥተው ወደ እግዚአብሔር አጀንዳ መግባት ሲጀምሩ የእግዚአብሔር ተአምራት በህይወታቸው መገለጥ ጀመረ ክብር ለኢየሱስ ይሁን ሃሌሉያ መዝራት ይሁንልን አሜን በእምነት መንቀሳቀስ ይሁንልን አራተኛው ትህትና ነው ይስሐቅ በጣም ከፍ ብሏል በጣም ጨምሯል ብዙ ምርት ነው ያስገባው በዛ ወቅት ብዙ ክብር አስገብቷል ነገር ግን ሰዎች መጥተው ከዚህ ዞር በልልን ሲሉት አይ አሁን እንኳን አትነኩኝም ብሎ ግብግብ አልፈጠረ ምንድን ያደረገው እሱ የምንጩን ባለቤት ያውቃል ክብር ለኢየሱስ ይሁን የምንጩን ባለቤት ስለሚያውቅ ምን አደረገ ፈቀቅ አለላቸው በራሱ ለመቅጠም በራሱ ጦርነት ለመፍጠር አልፈለገም ኃይል አለው ነገር ግን ለመፈቀቅ አለላቸው ወገኖቼ የእግዚአብሔር የመስራቱና የመገለጡ ብርታት ወይም ኃይል ያለው በእኛ በተሰበረና በተዋረደ ልብ ውስጥ ነው የእግዚአብሔር ጉልበት የት ነው ያለው የእግዚአብሔር አቅም የት ነው ያለው የእግዚአብሔር ክንድ የት ነው ያለው ብትሉ በተሰበሩ ልቦች ውስጥ ነው ያለው ክብር ለጌታ ለኢየሱስ ይሁን የእግዚአብሔር ቃል እንደሚናገረው እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን በሉ አዋርዱ ያ የወደክበት እጅ ያ ራስን ያዋረድክበት እጅ እንደገና ከፍ ያደርጋል ክብር ለኢየሱስ ይሁን እንደገና ከፍ ያደርጋል ያዕቆብ 4:10 ላይ በጌታ ፊት ራሳችሁን አዋርዱ ከፍ ከፍ ያደርጋችኋል እየጨመረ የሚሄድ ሰው በትህትና የሚመላለስ ሰው ብዙ ጊዜ
በመጨመር ህይወቱስ ተግዳሮቶቻችን ምንድነው ብትሉት አንደኛው ተግዳሮቶቻችን ትቢት ነው። የመጣው ነገር በኔ አቅም እንደመጣ ማሰብ ከጀመር ቁልቁል መውረድ ጀመረ። ትቢት ከህይወታችን ማላቀቅ አለብ። የሥራው ባለቤት ማን ነው? እግዚአብሔር ብቻ። አምስተኛውና የመጨረሻው እልፍ ብሎ መቆፈር። የእግዚአብሔር ቃል ምን ይላል? ከዚያም እልፍ ብሎ አፈር ደፉበት ደፈኑበት። ከዛ በኋላ የእግዚአብሔር ቃል ምን ይላል? በግልጽ እልፍ ብሎ ይላል። እልፍ ማለት ይሁንልን። እልፍ ያለ ጸሎት፣ እልፍ ያለ ጾም ጸሎት፣ እልፍ ያለ እግዚአብሔርን መፈለግ ከተመሳሳይነት ይወጣ። ሃሌሉያ። እልፍ ያለ የእግዚአብሔር ቅባት። የእግዚአብሔር ቃል ሲናገር ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለርሷም አልተጣሉትም ይላል። የመጀመሪያውን ሲጣሉት የዛችን ጉድጓድ ስም ኤሴቅ አላት። ኤሴቅ ማለት መከራከር ማለት ነው። ተከራከሩት። ዝም ብለው አላዩትም። መተው ተከራከሩ። ለምን ይሄን ትቆፍራለ? ለምን ውሃ ይወጣላል? ብለው ተከራከሩ። መከራከር በራሱ ቀላል ነገር አይደለም። እሱን ትቶላቸው ሌላ ሲቆፍር ደግሞ መተው ተጣሉት ይላል። ስለዚህ ምን ይያለ ነው? እየጨመረ ነው ማለት። ምን ማለት ነው? በመጀመሪያው ሐሳብ ላይ እሄ በሰዎች ህይወትም ላይ ምናየው ነገር ነው። ምን ያሉት ይመስለኛል? ደግመ ብትቆፍር አንለቀ። ስለዚህ ትንሽ አይነ ግብ ግብ ነበር ማለት ነው። ሁለተኛው ላይ ተጣሉ ስለሚል አልነገርንህም እንዴ? አሰማም እንዴ ያሉት ይመስላል። እና ተጣሉት። ሶስተኛው ላይ ግን አስቆፈረ፣ ስለርሷ ግን አልተጣሉትም። ስሟንም ሮቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን በምድርም እንበዛለን ይላል። ካቻምና የተከራከረ አምና የተጣለ ዘንድሮ ይወድቃል። ክብር ለጌታ ለኢየሱስ ይሁን። ካቻምና የተከራከረሽ አምና ደግሞ የተጣላሽን እግዚአብሔር ዛሬ ይመተዋል፣ ዘንድሮ እግዚአብሔር ይመተዋል። እንደ ተከተለ አትቀርም፣ እንደ አስቸገረ አትቀርም፣ እንደ ተከራከረ አትቀርም። የእግዚአብሔር ቃል ስለሚል ስለ እርሷ ግን ምን አለ? አልተጣሉት። በሩጫ አይታችሁ ከሆነ ቀነኒሳ ሲሮጥ የሆነ ሩጫ ላይ አብረውት ይሮጣል እና ሁሉም እኛም ልባችን እየመታ አብረው ነው እኩል ነው የሚሮጠው። ከዛ ዙሩ እየከረረ ሁለት ወይም ሶስት ዙር ሲቀር መውጣት ይጀምራል። እና አይ ቲንክ በስልጠና ውስጥ ሯጮች የሚያሰለጥኗቸው ነገር አለ ብዬ አስባለሁ። ኃይል ሴቭ ያደርጋሉ። ሰውየው እንደዛ ብቻ አይደለም የሚሮጠው፣ ኃይሉ እንደዛ ብቻ አይደለም። ነገር ግን የመጨረሻው ዙር ላይ ለመጨመር እንዲመቸው ምን ያደርጋል? ያንን ኃይል ሴቭ ያደርጋል። አንድ ዙር ሲቀር ከየት እንደመጣ የማይታወቅ ኃይል ይዞት መብራር ይጀምራል። ወገኖቼ በሕይወታችንም እግዚአብሔር እንደዚህ ያደርጋል። ሃሌሉያ። አምና ከኛ ጋር አብሮ ሲሮጥ የነበረ ሲከተለን የነበረ ድንገት የእግዚአብሔር ቅባት፣ ድንገት የእግዚአብሔር ኃይል ልትያዝ በማትችልበት ሁኔታ የእግዚአብሔር ክብር ይነጥቅሻል። የእግዚአብሔር ክብር ይነጥቃል። ሃሌሉያ። ከሮቦት ወደ ቤርሳቤት መጡ የመጨረሻው። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሱ አልተጣሉትም። ስሟንም ሮቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን በምድር እንበዛለን። ከታች ወረድ ብሎ እንደገና ቆፈሩ፣ የዛችን ስም ቤርሳቤት ብሎ ጠራት። የዛችን እና የከተማይቱ ስም እስከ ዛሬ ቤርሳቤት ተባለ ይላል። ክብር ለኢየሱስ ይሁን። ከጉድጓድ ወደ ከተማ የሚያስኬድ የሚያስጨምር የእግዚአብሔር ክብር አገኙ። ያቺ ቦታ ስም የላትም ነበር፣ አዲስ ስም የሚያወጣ የእግዚአብሔር ጉብኝት። ሃሌሉያ። ክብር ለኢየሱስ ይሁን። አዳዲስ ነገሮችን የሚያመጣ የእግዚአብሔር ጉብኝት፣ አዳዲስ ነገሮችን በቤታችን፣ አዳዲስ ነገሮችን በቤተ ክርስቲያናችን፣ አዳዲስ ነገሮችን በምድሪቱ ላይ የሚተክል የእግዚአብሔር ክብር፣ የእግዚአብሔር መጨመር በጌታ በኢየሱስ ስም ይሆንልና። ኢየሱስ ክርስቶስ ጌታ ነው። ሁላችንም ተነስተን ቆመን እንጸልያለን። ሃሌሉያ። እስቲ ጨምራለሁ ብላችሁ ተነሱ። ሃሌሉያ። በእግዚአብሔር ጸጋ ጨምራለሁ ብላችሁ ተነሱ። ሃሌሉያ። ማርዴሌቬዲ ጋንታ ሳፓራዲያና ማንታ። አንድ እጃችሁን ከፍ አድርጉ። አጭር ጸሎትን ጸልያለን። ሃሌሉያ።
هاليلويا زاري يتكلكل نجر تسبر زاري يمي قوتتش نجر تسبر زاري هاليلويا لزمنات يمي كراكرش نجر يمي كراكرش نجر ستتش أمر يمي كراكر ستهير يمي كراكر ستتش ألا يمتر يمي كراكر يمي أستل أهون زاري زيابير يتألوا بيسوسم يتسبر يهون بيسوسم يتسبر يهون شاباديانا ما كالا باديانا ما تريدي بريدي بديا ربدي بجد بدين ما انسابر راديا جميع فتني اكزيابرج جميع فتني اكزيابر كبار جميع فتني اكزيابر كبر جو تشاتون زرغو جميع فتني اكزيابر كبار جميع فتن هاليلويا بطلاتو تشاتو لا جميع فتن لا يزواتو لا يقواقواماتو بليلا كبر بليلا هاي بليلا كبار Ajel vakapor radia manta kapar radia levedi ganta sapar radia yekziaber manfas yekber manfas yahail manfas yemiaber ta manfas akem yemisat manfas indegena yemikapa manfas indegena yemiasrasa manfas indegena kambar yemisaber manfas rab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 aya tenta seka tapar radia takabalu wekeloche تقبلوا فينا ما ساكا باراديا من نساتي هون الله من نس آلا داكا باراديا ناما قادا لاباديا يمياس كير آلا فين تا باراديا ازا سفرا لاي دقمات تقايو ازا سفرا سلاي دقمشات تقايو جمينة تكيك زيابير كبار جمينة تكيك زيابير كبار يمياس تمر يك زيابير كبار يمياس تمر يك زيابير كبار بيسوس كريستوس مياغن يسار بيسوس ميون الانسار بيسوس ميون الانسار كتلمد سفر اوتوتو اديس تيريتوري اندنغسا بيرسابي بيرسابي اندي هونلن يميار يكا اجاتا طاراتيا كتمار يميغزا قبات مدريتون يميغزا قبات مدريتو لا يميچان قبات اديس تيريتوريوچن يميورس قبات حزبن يميامطا قبات يكزيابر قبات بيسوسم ياگنج بيسوسم ياگنج إلا فانا سابارا دارا فارا ديا مارتي بيري ديري بيري ديري بورا فارا ديا ناماس ليبيري ديري ديري بو ساكا فارا ديا نامانت مارتي بيري بيري ديري بديا ناساكا فورا ديا نامان يس ككبر وده كبر كهائل وده هاي كهائل وده هاي كهائل وده هاي تلاتوش لا يدرسو بد تلاتوش لا يسود ككبر وده كبر كهائل وده هاي ككبات وده كبات كتلوت وده تلوت ككفتا وده كفتا بيسوس مهدي هون الله بيسوس مهدي هون الله ماني يو سكتلن ينبرة ساري يتراك فيهو ساري يتراك فيهو ساري يتراك فيهو كبر لانتا يهون نامسجنا هلل كبرون انتا وسد بجيتا بيسوس كريستوس سمت عليه